يهبر بيراوي عند النت مجلجعنا يتنشو ايتوبيا ما ساية يهونو اوبين يهزب دمز اوبين باهم بيزي بسوست يوجينا باسرامسي هاگروز قوانقوج يبهير بيرسابوچن بحالا چورنا قوانقوچون كماسطوالك باشاگر هاگرائي دكتنا عند النت لاي اشاراون يانورة يهزب دمز انتون بتجباج اياركا كتيا لميديان اوبين اگريتو عوست كالوت ميدياوج يتلاي قوانقوچن بمدرس አሁን በተጨባጭ 18 ቋንቋዎችን ማማሰላለፍ ላይ ይገኛል ያገሪቱ ቋንቋዎች 15 ናቸው ኢንተርናሽናል የሚባሉትም 3 ቋንቋዎች አሉ የህዝብ ድምጽ የሆነው ኦቢኤን ባሁኑ ጊዜ ካሉት 18 ቋንቋዎች በተጨማሪ እነሆ 19ኛውን የወለይተኛ ቋንቋ ለመክፈት ቅድመ ዝግጅቶችን አጠናቋል እንኳን ደስ አለን እንኳን ደስ አላችሁ በእንግዳ ተቀባይነቱ የሚታወቀው የወለይታ ህዝብ ቋንቋውንና ባህሉን የሚያጎለብትበት ሚዲያ ኦቢኤንን ተመራጭ አድርጓል ወላይታ ቲቪ ጋር በክልሉ ዜናዎችን ፕሮግራሞችን እንዲሁም የተለያዩ ኢቨንቶችን ተደራሽ ለማድረግ አብሮ መስራቱ ተገቢ መሆኑን ተረድተን ነው ህብረ ብሔራዊነታችንን የምናጸናበት ነው አንድነታችንን የምናጎለብትበት ነው ይሄ ደግሞ አንድነት ሲኖር ህብረ ብሔራዊ ትስስር ሲኖር ትክክለኛው ገጽታ የሚያመጣው የሀገር ግንባታ ነው ኦቢኤን ለህብረ ብሔራዊ አንድነት ኦቢኤን ለህዝቦች ባህል መጎልበት ኦቢኤን ለወንድማማችነት ኦቢኤን ለሀገር ግንባታ ኦቢኤን የህዝብ ድምጽ